አንተ ልገዛልሽ ሱቅ ይሉ ሰው እዚያብየር ያን ያደረኩት የቆነስ ነው ማለት ነው። ፓንት ሻጥልፍይ በጄ እንጂ ፓንት ልገዛልሽ ሱቅ ይሉ ሰው እዚያብየር ያን ያደረኩት የቆነስ ሰጠቼክ እንደፈለኩን ቻሬ ቤትህ ነው ብዬ ቤትህ ነው እ እንደ ወንድሞቼ በጉራጌ ደንብ ጅባዬን አንጥፌ ትራሴን የተንቢ ቀለበት የሚባል ነገር አላደረገችም። ይኸው የእናቴ ቀንስጥ የተንቢ ቀለበት የሚባል ነገር አላደረገችም። የተንቢ ሁለት ሳምንት ወይም ሶስት ሳምንት ድረስ የነበረችው ማርያም ጸበል። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናግር፣ የተንቢ ቤሮ ተከራይታ ፎቶ ቤት ገብታ ነው ፎቶ ተሰርታ ነው ያነሰራችሁ። እንደውም ለአንቺ አይዲያ ሆንኩሽ። የሚገርም አይዲያ ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200,000 300,000 ጌታ ልጅ 200 ምናምን ሺህ ሰሞኑን የሚታየልሽ ቪዲዮ እኔ ነኝ። አይዳ የሆንኩሽ ባል ምናምን ብለሽ እንድትመጪ ያደረኩሽ እኔ ነኝ። እንወራ እውነት እውነቱ እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረኩሽ እኔ ነኝ እንጂ አንቺ እኔ ማርያም ማርያም አንቺ የነበርሽው ጸበል የተንቢ ጸበል። ግን አንቺ ጸበል ወጥተሽ አጋንን ተሸክመሽ ወጣሽ እንጂ እንደዚህ አላለ ሰው። ጸበል ከገባ ንግግሩ ያሳምራል፣ ለከት ይኖራል፣ የሚናገረው ለከት ይኖራል። አበላው አጠጣው ምናምን ያለሽ አንቺ ሊኩ ለአንድ ጠረጴዛ 3,000 ብር ከፍዬ አብልቻ አጠጥቼሻለሁ። ሳሌ ድብና ብለሽ ነው የመጣው ሳሌ ድብሽ ቁመተሽ እኔ ማርያም ለአንቺ መሬት ላይ ተኝቻለሁ። ፍራሽ ለቅቄልሽ እኔ ለአንቺ ፍራሽ ለቅቄልሽ እህትሽ አትታዘብሽም እንዴ? ፍራሽ ብትልብስ ለቅቄልሽ እኔ ድንግልን መሬት ላይ ተኝቻለሁ። መሬት ላይ ትንቻሉ ሴት የሰራችውን ዶሮ ወጥ አብልቻለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ። የኔ እጅ ድሮም አመዳፋሽ ነው፣ ይሄ እጄ አመዳፋሽ ነው። እግዚአብሔርን ግን አንዳንዴ ደግሞ ይባረክልኛል፣ ይሄ እጅ ይባረካል። አንዳንዴ ደግሞ ለአንዳንዱ በቃ መርዝ ሆኖ ነው የማገኘው መርዝ። አንተን እኔ ቤት ባላ አረ በፈጣሪ ሰዎች፣ አረ ምንድን ነው የምንሰማው? ምንድን ነው የምናየው? ወገን እንረጋጋ እንጂ እንዴ! የተንቢና ቸሩ ምን ገጠማችሁ? ማለት ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ትንሽ በእንትን ማለት በሰማሁትና በማየው ነገር ትንሽ አስገርሞኛል በጣም። ማለት እንዴት እንደዚህ ሰው ይወርዳል ማለት እኔ እንጃ፣ በጣም ይደብራል የእውነት። እና ስላናደደኝ ትንሽ ለዛ ነው። እና እንዴ አረ በፈጠራችሁ፣ የምንናገረውን ነገር የምናደርገውን ነገር ይነወቅ። ትልቅ ሰዎች አይደለን እንዴ? ህጻን አይደለንም? የበላነውን የሸናነውን እንትን ያለውን እንትን ያለውን መቶ እኮ ሚዲያ ላይ አይወራም እንዴ? ሰው ልጅ እኮ ጥፋት ቢኖርበትም እኮ ፒስ በነበራችሁበት ሰዓት ለምን አታወሩም ይሄ ነገር እንዴ? አረ ምን ሆናችሁ ነው? ስለ አድኑ ይዘ ቸሩ እንደዚህ መማል እንደገና እሷ ደግሞ የተንቢ ደግሞ የበላውን የጠጣውን። እኛ እኮ አበሾች እንግዳ በመቀበል እኮ እንታወቃለን አይደል እንዴ? ስለዚህ ምንድን ነው አሁን እየተፈጠረ ያለው? እኔ እኮ አሁን ግራ ተጋባሁኝ። ስዕል አድኖ መተ ምለህ እዚህ ጋር አላገባችም ትላለህ። እሱ ታግባ አታግባ አንተ መማል አይጠበቅብህም። ስዕል አድኖ ይዘን የማልከው ገብቶሃል። ግን የማልከው ማል በጣም ነው የምታሳዝኑት። ብዙ ነገር በውስጥ ማውራት ስትችሉ እዚህ ጋር መታችሁ አደባባይ ላይ እንደዚህ አይጠበቅባችሁም ነበረ። እኔ በጣም የተደነቅኩባችሁ ብዙ ነገር እናንተ ማስተማር ሲገባችሁ እንዲህ ታደርጋላችሁ ብዬ አንድ ቀንም አስቤ አላቅም። ስለ ፓንት ይወራል? ፓንት ልገዛልሽ ሂጅ አንጠልጥዬ ምናምን ምናምን ስለ ፓንት ይወራል? ብዙም ኧረ ብዙ ጉድ አለ፣ ብዙ ጉዱ ገና ብዙ ነገር ታወራላችሁ። የእውነት እንዲያ እኛ ከእናንተ እንደዚህ አንጠብቅም። በቃ የተበላም ምንም ምንም የተባለ ነገር አይወራም ሚዲያ ላይ መጥቶ ስላላወራውም ይህ የተንቢ ውሸቷ ጥጉ ሰማይ ነው። ማርያም ለየተንቢ ቤተር ባሉ አልገዛላት። እኔ እያንዳንዱ መረጃ ለምን አለባቸው? ይህ ምባል ነው ጅጅግ ያውሽ እኮ ንግግርሽ ሁሉ ሲድድ ሲድድ። ሳትሳደብ ያትናገሪ ምን ሳትሳደብ ስናቻል ይሄ አይደለም ይሄ አይደለም ነበር በሳሳት ለእኔ ካሰብ ለእኔ መምከር ከፈለግሽ እንደዚያ አትሚ ሼባ ልበል ሼባ ከሆነ ሼባ ነው በቃ ሼባ እኮ ይባላል። ሼባ ማለት ሽማግሌ ማለት ነው። ባሌ ሽማግሌ ነው ባል ሽማግሌ ይባላል። እንደዚህ አይነት ንግ እኔ ሚዲያ አለኝ። እኔ አንቺ እንደምትሰሪ ሙልጭልጭልጭልጭልጭ አደረግሻለሁ። ሙልጭልጭልጭልጭ አደረግሻለሁ። አይኑር አይወትም። ማንቺ ማነሽ? ተልጠትሽ ዋርዩ በጣም ሰማይ ነጋሽ። ያዙኝ ልቅቁኝ በቃ ካለ እኔ ሰው የለም አልሽ። እኔ አለ አንቺ አይዲያ ሆንኩሽ፣ ብር ሆንኩሽ፣ ብር ሆንኩሽ። ቢገርም ብር
አንቺ በግ ገስቶ ቪዲዮ ሰራለበታለሁ በቪዲዮ አገኘዋለሁ አለኝ ትያለሽ እንዴ? እኔ በግ ጂ መጣለሁ ያልኩሽ የት ነው? እኔ ሐዋሳ ያለው አይደል እንዴ አንቺ? እኔ ባዶ ጂ አልገባም ነውር ነው። በግ ገስተሽ ጠብቂ። ኤፍሬም በግ ይዛና ይጠብቀኝ። እኔ ከሐዋሳ ሁሌ እንደዚህ ዝቃጭ ሆኖ ወዲህ ታናሻል። ፑ ይህ ዝቃጭ እንደዚህ የወረደ ንግግር አሁን ይባላል? በተገሳ ይሄ ይባላል? አሁን እንደዚህ ወሬ ይወጣል? ትናንት የተበላ ይሄ ዘግናኝ ወሬ። እኔ አንቺ የመጣሽ ቀን እኮ የገብርኤል ቀን እኔና አንቺ በልተሽ ለአንቺ ጋብዤ ለአንቺ ጋብዤ 4000 ብር አንድ ቲብ ላይ ከፍት ገብያለሁ። ቁርስሽ፣ ምሳሽ፣ እራትሽ ሐዋሳ መጥተሽ ዳሁ ብዛኝ አንድ ቀን አንድ ጋር ተሸጣጭ እንድናገር ካደረሽ ነው። አሳ ለአንቺ እኮ አንቺ ልትበይ ደርስ ቢ 24 አሳ ለ24 አሳ በ60 ብር ከፍት እየተነስቻ ስትመጪ ቋጥሮች አንድ ቲብ ላይ 2500 በየበሄድንበት ሁሉ ማለት ነው። ያው ሁሉ እኔ ተናገርኩ ያው ሁሉ አደረኩ እንዴ? ምንድነው ወንዶ ገነት ሄደን ቪዲዮ አልሽ? ወንዶ ገነት ሄደን ቪዲዮ ላይቭ አልገባሽም አንቺ? አንቺ ያራቆታችን ሆነሽ አንቺ ቪዲዮ ላይቭ አልገባሽም? ላይቭ ገብተሽ አይደል እንዴ እንዲህ ያለሽ? ላይቭ ገብተሽ እምቢ ሲልሽ አይደል እንዴ ትተሽ ወጣሽው? ላይቭ ገብተሽ እኮ እምቢ አለሽ ቪዲዮውን አላሳይ ሲልሽ ነው ትተሽ ወጣሽው። ሲያቋረጥብሽ ሲጀምር አንቺ አንቺ ለከት ይኖርሻል እንዴ? አንቺ ምንም ሱስ ገቢ ቂጥሽ ምንሽ ብለቂ እናንተ ጨንቀሽ ትሞቻለሽ እንዴ? አንቺ ሳውዲ አረቢያ እያልሽ ይራቆትሽ አይደል እንዴ? ዮሐንስ ምናምን እያሳየሽ ነበር። እኛ እኮ እኔስ እየተዝናናን ምናምን የሚታይም ነገር የለም። አንቺ እንደዚህ እንዲህ ነው። አንቺ እኮ ከተበዳምት ሰው ነሽ። እግዚአብሔር ማርያም እማ አምላክን አንቺ ጣትሽ አውጥተሽ እንደዚህ ተበዳምት ሰው ነሽ እኮ ገብርኤል። የአንቺን ልክነት እኔ እዚህ ጋር መጥቼ ልናገር ይህ እንደዚህ እንድናገር ፈል እኔ ግን አንቺ ባላከብርሽ እንኳን ቤተሰቦችሽን አክብሬ ቃል መናገር አልፈልግም። ነፂ ትሰማኛለች። በጣም ጨዋ ልጅ፣ በጣም ጨዋ ቤተሰቦች ይሰሙኛል። ገባሽ አይደል? በጣም ይሰሙኛል። ግን በዛ በጣም አበዛሽ። እኔ ልዩ ቪዲዮን ብሰ ወንድ የለም ወይ ስትሉኝ ላይ ነበራቸው ነበራቸው። እኔ ግን ያን ሁሉ ታግሼ አንድ ቀን እኔ የምፈልገውን አገኛለሁ ብዬ በትዕግስት እግዚአብሔር ሰጠኝ። የልቤን መሻት ሞላለኝ። እናት አባቴ ደስ አላቸው እኔ ባገባሁት። እሺ እንካ ብለው ሰጡት። ልጄ እንካ በቃ ውሰድ ሰጥተንሃል። አባቴም ደስ አለው እናቴም ደስ አላት። ለምን ልጃቸው ባገባችሁ ባል ለምን ቁፍጣና ጀነን ያለ የስራ ሰው ይዘው የተገኘ ስለሆነ ብልልልል እንደዚህ አይነት ወንድ ሴት ልጅ አትፈልግም። እኔ ልምከር ቁፍጠን በል እንጂ ወንዳ ወንድ ሆን እንደዚህ ያቸውን ክትፎ አብልቻለሁ። እህቴ የሰራችውን ዶሮ ወጥ አብልቻለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ። የኔ እጅ ድሮም አመድ አፋሽ ነው። ይሄ እጄ አመድ አፋሽ ነው። እግዚአብሔርን ግን አንዳንዴ ደግሞ ይባረክልኛል። ይሄ እጅ ይባረካል። አንዳንዴ ደግሞ ለአንዳንዱ በቃ መርዝ ሆኖ ነው ማገኘው። መርዝ አንተን እኔ ቤት ባላመጣ ያመጣሁህ ቀን እንደሆነ ነገር በሆንኩኝ የሆነ መሰናክል በተፈጠረ ነው ያልኩት። እንደዚህ አይነት ዝርክርክ ሰው መሆንን አላውቅም። ኧረ ስርዓት አልባትሆን አትባልግ። እኔ ለእኔ እንደዚህ ያርከኝ ማንም ሰው አያስጠጋም። ነገ እንደዚህ ስለ እኔን ያደረከኝ እኔ እያረከኝ ያለው